coming up. ደረደረ እኔ ለሀገሬ ልጅ ዋሽችልደር ከኛ በላይ መከበርና መፈከር መወደድ ያለበት ሳይንቲስት ነው። በቃ ትሬኒንግ የጠቅላላ ከዩቲዩብ ሙሉ የተማርኩት አንተን ማሳመር ነው። አንተ የምትጫወተው እንዴት ከፍ ላድርግልህ፣ ያንተን ኤክስፕሬሽን እንዴት አድርጌ ላግዝህ ነው የኔ ጭንቀት። እኔ ሙዚቃ ከፍቼ ስሰማ ቤቴ ከልጆቼ ጋር ከእናት ከአባቶቼ ጋር ስከፍተው የማያሸማቀቀኝ ሙዚቃ ነው መስራት የምፈልገው ይላል። Fortia oso e bonamente tiaga la mettia la ite lubita di tiaga